ሰላም ሰላም እንደምን አላችሁ? እንኳን ወደዚህ ቻናል በሰላም መጣችሁ። ጄዲ ነኝ። እንኳን ለዛሬዋ ቀን በሰላም አደረሳችሁ። ልዑል እግዚአብሔር አምላክ ስሙ የተባረከና የተመሰገነ ይሁንልን። ይሄው ዛሬ ደግሞ መጣሁት እዚህ ጋር የጠረጴዛ ቡና የእሁድን ቡና እያፈላሁኝ ነው። እሁድ ቡና በዚህ መልኩ እንጠጣለን ማለት ነው። እዚህ ጋር ደግሞ የቡና ቁርስ ሰርቻለሁኝ። ይሄን የሰራሁትን የቡና ቁርስ ቦምቦሊኖ ወይም ዶናት እንዴት እንደሰራሁት አብረን እናያለን ማለት ነው። እየጠጣን ቡናችንን። ቆንጆ ቡና ነው። ቡናችንን እየጠጣን እንግዲህ አብረን እንሰራለን ማለት ነው። ከዛ በፊት ግን የምታበረታቱኝን ሁሉ እግዚአብሔር ያክብርልኝ፣ አመሰግናለሁ። አዲስ የምትመጡ ደግሞ ደወሏን በመጫን የጄዲ ዩቲዩብ ተከታታይ ሆናችሁ አዳዲስ ቪዲዮ በመለቀቅበት ሰዓት በቶሎ ወደ እናንተ ይደርሳችኋል ማለት ነው። እዚህ ጋር አሁን ይሄንን እንዴት እንደሚያምርና እንዴት እንደሚጣፍጥ ብታዩት በምትፈልጉት አይነት ነገር አሁን እኔ እዚህ ጋር ክሬም አቀርባለሁኝ። ብትፈልጉ በክሬም እንደዚህ እንዴት እንደሚጣፍጥ በእውነት በጣም ነው የሚጣፍጠው። ልዩ የሆነ ዶናት ነው። ካለ ክሬሙ ራሱ ባዶውን በጣም ነው የሚጣፍጠው። ፈልጉ በክሬም ትወዱታላችሁ። ሰርታችሁ ተጠቀሙ። በእውነት ልጆቻችሁ ጋር እንደዚህ ሁድን አብራችሁ ስትሁሉ ትምህርት ቤት ሲዘጋ በእንደዚህ ነገሮች ማሳለፍ እንችላለን ማለት ነው። እዚህ ጋር የምታዩት ቡናም ራሱ በጣም ቆንጆ ቡና ነው። በስማ ልዩ የሆነ ሰንደይ ቡና ነው። እንግዲህ አብራችሁኝ አብረን እናያለን ስራውን ማለት ነው። በተረፈ እንግዲህ ይሄው እንግዲህ እዚህ ጋር ዶናት ለቡና ቁርስ የምንሰራበትን እዚህ ጋር አዘጋጅቻለሁኝ። ወተት እዚህ ጋር ወተት አለኝ። ስኳር 2 የሾርባ ማንኪያ ስኳር። ዮጉርት አለኝ። በእንቁላል ፋንታ ዮጉርት ተጠቀማለሁ ብዬ ነው። እዚህ ጋር ኦል ፐርፐስ ነጭ ዱቄት አለኝ። እዚህ ጋር ደግሞ ባይካርቦኔት ሶዳ፣ ጨው፣ ቅቤ 2 የሾርባ ማንኪያ የሚሆን ቅቤ እና እርሾ አለኝ ማለት ነው፣ የዳቦ እርሾ። አሁን በእነዚህ ነገሮች ነው ዶናታችንን የምንሰራው ማለት ነው። አብረን እንይ። አሁን እዚህ ጋር ቅቤውን አቀለጥኩት፣ ከፍሪጅ የወጣ ስለሆነ ቅቤውን ጨምራለሁኝ። ወተት ጨምራለሁኝ። ስኳሩን እጨምራለሁኝ። ባይካርቦኔት ሶዳ ግማሽ እጨምራለሁኝ። ዮጉርት 1 የሾርባ ማንኪያ ነው የምጠቀመው። 1 የሾርባ ማንኪያ ዮጉርት እና ትንሽ ጨው ከዛ ይሄንን መጀመሪያ ድብልቅ አድርገዋለሁ ማለት ነው። እንደባልቀዋለን። ዶናትን በጣም የምወደው ነገር ነው፣ ግን ስለሚያወፍር ብዙ ጊዜ አልሰራም። አሁን በፊት በጣም ሰራ ነበር፣ በእንቁላል በተለያየ ነገር እየሰራው ጠቀማለሁ። ሲያወፍረኝ ጊዜ ተውኩኝ፣ ያወፍራልና። አሁን ዛሬ ለቡና ቁርስ ስለፈለግኩኝ
ልጆቹም ስለጠየቁኝ መስራት ስላለብኝ ነውና ነው እናንተንም ሼር ላርጋችሁ ብዬ ነው። ቆንጆ ቡና ቁርስ እንደይ የሁድ አደረኩኝ። በኋላ እርሾውን እጨምራለሁ። አንዱን እርሾ ተጠቅሚያለሁ። እንዲህ ሚክስ ካደረኩ በኋላ ዱቄቱን እጨምራለሁ ማለት ነው። አሁን ዱቄት እዚህ አራት ልጨምር ይበቃኛል። አንድ ሁለት ሶስት አራት ማለት ነው። አሁን ይሄን አቦካዋለሁ ማለት ነው። በደንብ አድርጌ እጄን ታጥቢያለሁኝ። በእጄ ነው ማቦካው ማለት ነው። በደንብ እንዲህ ሚክስ እንዲሆንልኝ በእጄ ሽት አድርጌ አቦካዋለሁ። አሁን እዚህ ድርቅ አርጌ ካቦካው በኋላ አሁን ይሄንን እዚህ ክድን አርጌ አስቀምጣለሁ ማለት ነው። ለአንድ ሰዓት ያህል ወደ ላይ ብድን ግንዲልል አደርጋለሁ ማለት ቆያለሁ ማለት ነው። ከአንድ ሰዓት በኋላ ተመልሰን እንገናኛለን። አሁን ይሄው እዚህ ጋር እንደምታዩት እንግዲህ ሊጡ ኩፍ ብሏል። የዶናቱ አሁን እዚህ መክተፊያ ላይ አረግና በጠፈጥፈውና ዲዛይን አወጣበታለሁ ማለት ነው። እንዴ ከጠፈጥፍኩኝ በኋላ መክተፊያ ላይ ማከሉን ዘይት ቀባቀብ አረጋውና ጠቀልልና ቆርጣዋለሁ ማለት ነው። እንዴ ካልበለበልኩኝ በኋላ በስስ በሱሱ እቆርጣዋለሁ ማለት ነው በዲዛይን። ይሄውን በዚህ ዲዛይን ቆርጬዋለሁኝ። እንደምታዩት እዚህ ጋር ሁን ይሄንን ለዚህ አድርጌ አሁን ዘይትን ዘይት በዚህ በትልቁ መጥረሻ አድርጌ አሁን ዘይቱን 360 ዲግሪ ድረስ አግለዋለሁ። በደንብ አግለውና ከዛ ሚዲየም አረጋዋለሁ ሳቱ ማለት ነው። በተለያየ ቅርጽ መስራት እንችላለን። እኔ ግን ዛሬ በእንደዚህ አይነት መንገድ ነው ቡና ቁርስ የምሰራው። አሁን ግሏል። በደንብ መካከለኛ ላይ እሳት አረጋዋለሁ ማለት ነው እንዳቃጥልብን። አሁን ጨምራለሁ ማለት ነው። አንዳንዱ ይያረኩኝ ከተዋል። ሰመነ መጨመረው ቀስ ይያልን። ዘይቱ በጣም መጠንቀቅ አለብን። ዘይት በጣም ከተፈናጠቀላችን ላይ እንዳይፈናጠቅብን መጠንቀቅ አለብን። ቀስ ይያልን እንገለብጠዋለን ማለት ነው። እንዳይፈናጠቅባችሁ በጣም መጠንቀቅ አለባችሁ። ልጆች አብሱ ልጆች አላችሁ አጠገባችሁ ጻራት ልጆች ይሄን በሚሰሩ ሰዓት በጣም ልጆቻችሁ ሌላ ክፍል መሆን አለባችሁ። በጣም ዴንጀረስ ነው። ፈነጣጠቃል ዘይቱ። ይሄው እንግዲህ እንደምታውቁት እዚህ ጋር ይሄንን የመሰለ ዶናት አውጥቻለሁ።
አገራችን ትዝላችኋል ፓስቲ ፓስቲ የሚባለው የትምህርት ቤት ምግብ እሱ ነው የሚመስለው በጣም ጣፋጭ ነው ቆንጆ ነው እንዴ ስለተቻለሁ ከሙቀት ጋር በሙቀት ሰዓት በጣም አስቸጋሪ ነው በጣም ነው የሚሞቀው አሁን ይሁት እንደምታውቁት እንግዲህ በዚህ መልኩ ጠብሼ ጨርሻለሁ ማለት ነው ውስጡ ሁሉ በጣም ሶፍት ትኩስ ነው አሁን በጣም ትኩስ ነው ቤቱ ሁሉ ሞቋል ከሙቀቱ ጋር በጣም ከባድ ነው ይሄንን ይመስላል የሚፈልግ ሰው ክሬም ለማዘጋጅና ደብል ክሬም ክሬም ቶፑ ላይ ቀባለው በክሬም የሚፈልግ በክሬም ይበላል ክሬም የማይፈልግ ደግሞ እንደዚህ ይበላል ማለት ነው ልጆች በጣም ነው የሚወዱት እንጆይ ያደርጉታል ቤታችሁ እንደዚህ እየሰራችሁ ከልጆቻችሁ ጋር ኬንድ ላይ ውድን ቀዳሚን በዚህ መልኩ ታሳልፉ ደስ ይላል ያው እንደምትወዱት እርግጠኛ ነኝ ትወዱታላችሁ ትንሽ ቀዝቀዝ እስከሚል ተጠብቀና አቀርባለሁ ማለት ነው